ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የአድቫንስድ ፋይናንሻል አካውንቲንግ 1 ቻፕተር 2 አካውንቲንግ ፎር ሼር ቤዝ ፔመንት ወይም ደግሞ IFRS 2 ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ስለዚህ በዚህ ቻፕተር የምናያቸው ለርኒንግ ኦብጀክቲቮቻችን እነዚህ ናቸው። we try to cover all these things ማለት ነው። ነገር ግን መጀመሪያ IFRS 2 ምንድነው ወይም ሼር ቤዝ ፔመንት ስታንዳርድ ለምን አስፈለገ? ይህ ስታንዳርድ ለምንድን ነው ኢሹ የተደረገው የሚለውን ስናይ the objective of this IFRS is to specify the financial reporting by an entities when it is undertaken a share based payment transaction ነው። ስለዚህ ድርጅቶች ሼር ቤዝ ፔመንት ትራንዛክሽን ወይም ፔመንት ሲኖራቸው እንዴት ነው ፋይናንሻል ሪፖርት ላይ ሪፖርት የሚያደርጉትን የሚለውን ነገር ምን ለማድረግ ነው ጋይድ ለማድረግ ነው ማለት in particular it is require an entities to reflect it is profit or loss statement ወይም financial position the effect of share based payment transaction ነው። ስለዚህ ይሄ ስታንዳርድ ምንድነው የሚያደርገው it require ኢንቲቲዎችን ፋይናንሻል ሪፖርት የሚያዘጋጁ ተቋማትን ሼር ቤዝ ፔመንት ትራንዛክሽን ካላቸው ኢንካም ስቴትመንቱንና ባላንስ ሺቱን እንዴት አፌክት እንደሚያደርግ ወይም እንዴት ሃንድል ማድረግ እንዳለባቸው የሚያሳይ ነው ማለት ነው። ስለዚህ ሼር ቤዝ ፔመንት ግን ምን ማለት ነው? ሼር ቤዝ ፔመንት ስንል ምን ማለት ነው? as the name indicated when you say share based payment it is referred to a payment by the companies based on its share price ማለት ነው። ስለዚህ ድርጅቶች አገልግሎት ይጠቀማሉ ወይም ደግሞ የተለያዩ ጉድሶችን ይገዛሉ፣ ካሽ ሊከፍሉ ይችላሉ ወይም በዱቤ ሊያደርጉ ይችላሉ። another option ደግሞ ምንድነው they may be paid in terms of their share price ማለት ነው። in terms of their share price ወይም በካሽ ከመክፈል ይልቅ ወይም በአካውንት ፔብል ከማድረግ ይልቅ በሼር ፕራይዛቸው ላይ ቤዝ አድርገው ከሆነ ኮምፐንሴሽኑን የሚከፍሉት ሼር ቤዝ ፔመንት እንለዋለን ማለት። ስለዚህ ሼር ቤዝ ፔመንት occur when an entities buy goods and service from the counter and the other counterparty it may be supplier or even an employee ማለት ነው። ሼር ቤዝ ፔመንት ስንል ምን ማለት ነው? ኤንቲቲዎች የተለያዩ ጉዶችን ገዝተዋል፣ ሰርቪሶችን ተጠቅመዋል፣ ከሰፕላይ ሊሆን ይችላል፣ ከኤምፕሎይ ሊሆን ይችላል፣ ሌሎች which is counterparties ሊሆን ይችላሉ። ነገር ግን ለነሱ ኮምፐንሴሽን ክፍያ የምንከፍለው በሼር ፕራይሳችን ላይ ቤዝ አድርገን ነው ማለት። ለዚህ ነው it is a transaction in which entities obtain goods and service in exchange of for issuing its share or paying in cash with the cash payment is linked the value of its share። ስለዚህ ለተገለገልንበት አገልግሎት ወይም ለገዛነው ዕቃ በካሽ ሳይሆን የምንከፍለው አዲስ ሼር ኢሹ በማድረግ ወይም ካሽ እንኳን ብንከፍል የካሽ ክፍያው ከምን ጋር የተያዘ ከሼር ፕራይሳችን ጋር ሊንክ ያደረገ the cash payment which is linked with our share price ከሆነ ምን እንለዋለን ማለት ነው? share based payment እንለዋለን። ወይ አዲስ ሼር ኢሹ አድርገን እንሰጣቸዋለን ወይም የምንከፍላቸው ካሽ ከኛ የሼር ፕራይስ ጋር ሊንክድ ይሆናል። ብዙ ጊዜ ይሄ ለቦርድ ኦፍ ዳይሬክተሮች፣ ሲኒየር ኤክስኪዩቲቮች፣ በጣም ትልልቅ ለሆኑ ኢምፕሎዮች ድርጅቶች ቦነስ እና ሰለሪ ከመክፈል በተጨማሪ እነሱን ለማቆየት ምን ያደርጋሉ? ሼር ቤዝ ፔመንት በሼር ቤዝ ፔመንት ክፍያ ይከፍላሉ ወይም ደግሞ ኮምፐንሴሽን ይሰጣሉ ማለት በአክሲዮኖችን ኢሹ በማድረግ ወይም ኦፕሽን ቱ ፐርቼዝ በመስጠት ማለት ነው። ኦኬ ስለዚህ IFRS 2 the all ይሄንን ያወራል። ነገር ግን በሁለት ከፍለን ማየት እንችላለን። ሼር ቤዝ ፔመንት አሬንጅመንት ዴፊኒሽኑን እና ሼር ቤዝ ፔመንት ትራንዛክሽን ሰፓሬትሊ ስለሚያስቀምጠው እኛም በዛው ልክ ማየት እንችላለን። ስለዚህ ሼር ቤዝ ፔመንት አሬንጅመንት የምንለው it is an agreement between በሁለቱ ፓርቲዎች መካከል ያለው አግሪመንት ነው። በማንና በማን? በኤንቲቲው እና another party። ኤንቲቲ የምንለው ተቋሙ ነው። ዜን another party የምንለው ኤምፕሎይ ሊሆን ይችላል፣ ሰፕላይ ሊሆን ይችላል፣ ሰፕላየር ሊሆን ይችላል or other party ሊሆን ይችላል። ነገር ግን ለዚህ በሼር ቤዝ ፔመንት ውስጥ ለመሳተፍ ኤንቲቲው እና ያ የተስማማውን አካል የሚፈጥሩት አግሪመንት ነው ሼር ቤዝ ፔመንት አሬንጅመንት የምንለው ማለት። ስለዚህ this arrangement entitled the other parties ያ other party የምንለው ኤምፕሎይ ሊሆን ይችላል፣ ሰፕላየሩ ሊሆን ይችላል፣ ምን ለማግኘት entitled ይሆናል? to received share or share option of the entity። ስለዚህ ላቀረበው ሰፕላይ ወይም ኤምፕሎይ ደግሞ ከሆነ ላገለገለበት አገልግሎት
ምን ለመቀበል ኢንታይትል ይሆናል? ሼር ወይም የሼር ኦፕሽን። ሼር ኦፕሽን የምንለው በጣም ባነሰ ዋጋ ብዙ ሼሮችን እንዲገዛ እድል ሲሰጠው ክፍያው በዚህ መልክ ሲሆን ማለት ነው። ለምሳሌ ማርኬት ላይ የሚሸጥበት የ1000 ብር ሼር በሼር ኦፕሽን እኛ 600 500 ብር ለኤምፕሎዮቻችን ወይም ለሰፕላየሮቻችን just like compensation ክፍያ አድርገን ልንሰጥ እንችላለን። ያንን ሼር ኦፕሽን እንለዋለን። ሌላኛው ደግሞ to receive cash and other assets based on the share price። ሁለተኛው ደግሞ ኢንታይትል የሚሆኑት እነዚህ other party የምንላቸው ኤምፕሎይ ወይም ሰፕላይ ካሽ ነው የሚቀበሉት። ሰራተኛውም ለሰራበት ይቀበላል፣ ሰፕላየሩም እቃውን ለሸጠበት ካሽ ይቀበላል። ነገር ግን ካሹ ከምን ጋር ዲፔንድድ ይሆናል? ከፕራይስ ኦፍ ዘ ሼሩ ጋር ዲፔንድ ይሆናል። እናየዋለን። ፕራይስ ኦፍ ዘ ሼሩ ከፍ ሲል የሚያገኘው የካሽ መጠን ከፍ ይላል። ፕራይስ ኦፍ ዘ ሼሩ ዝቅ ሲል የሚያገኘው የካሽ መጠን ዝቅ ይላል። ስለዚህ ሼር ቤዝ ፔመንት አሬንጅመንት የምንለው the agreement between entities and other parties to entitle the other parties employees or supply to share to get or to receive the share of the entity and the cash and other assets based on the share price። ነገር ግን ምን አለው? which is visiting condition የምንላቸው አሉ። visiting condition የምንላቸው ይሄ አግሪመንት እንዲፈጸም ይሄ ኮንዲሽኖች መሟላት አለባቸው። sometimes there may be a condition in order to fulfilling this agreement ማለት ነው። ለምሳሌ አንድ ሰራተኛ በሼር ቤዝ ፔመንት የሚያገኘው ወይም በሼር ቤዝ ፔመንት የሚከፈለው ምን ሲሆን ነው? 1 ዓመት ሲሰራ፣ 2 ዓመት ሲሰራ፣ 3 ዓመት ሲሰራ ምን ሲያደርግ ነው የሚለው ኮንዲሽኖች አሉ። የነዛ ሳቲስፋይ ኮንዲሽኖች ሳቲስፋይድ ሲሆኑ ነው ሼር ቤዝ ፔመንቱ አሬንጅ የሚደረገው ማለት ነው። ኦኬ፣ ሁለተኛው ትራንዛክሽኑ share based payment transaction ደግሞ ስንል the transaction which is the entity receiving goods እቃውን ከሰፕላይ ተቀብሏል ወይም ሰርቪስ ተቀብሏል as a consideration ምን ለማድረግ for equity instrument አክሲዮን ለመስጠት ወይም የሼር መጠን ለሰራተኛው ሊሆን ይችላል ወይም እቃውን ላቀረበለት ድርጅት ለመስጠት or liability incur ለማድረግ liability ምን incur የሚያደርገው ምንድነው? ወደፊት የምንከፍለው ካሽ አለ። ስለዚህ ያ ወደፊት የምንከፍለው ካሽ ግን ከምኑ ጋር ሊንክድ ያደረገ ነው? ቅድም እንዳልኳችሁ based on the price of equity instrument of the entity ማለት ነው። ስለዚህ ትራንዛክሽን ይፈጽማል። ስለዚህ እዚህ ጋር እንደምታዩት ሰፕላየር እና ኤምፕሎዮች የተለያዩ ጉድስ እና ሰርቪስ ለኤንቲቲው ይሰጣሉ። ኤንቲቲው ደግሞ ምን ያደርጋል ማለት ነው? ለሰፕላየር እና ለኤምፕሎዮች ወይ ቀጥተኛ አክሲዮን ይሰጣል ወይም የመግዛት ኦፕሽን ሼር ኦፕሽን ይሰጣል ወይም ደግሞ ክፍያውን በካሽ ቢከፍልም ነገር ግን ካሹ በምን ቤዝድ ሆኖ በሼር ቤዝ ፔመንት ሆኖ ክፍያውን ሊከፍል ይችላል ማለት ነው። ኦኬ ኔክስት ስለ ሼር ቤዝ ፔመንት ስናወራ ማወቅ ያሉብን ተርሚኖሎጂዎች አሉ። the grant date የምንለው the grant date የምንለው the date which is we are agreed with the entity ማለት ኤንቲቲው እና ኤምፕሎዩ ኤንቲቲው እና ሰፕላየሩ ኤንቲቲው እና other party approved አግሪመንታቸውን የተፈራረሙበት አግሪመንቱ approved የሆነበት ዴት ግራንት ዴት ይባላል። ስለዚህ ትራንዛክሽኑ ሲመዘገብም ግራንት ዴት ላይ በነበረው የፌር ማርኬት ቫልዩ ነው ወይ የአክሲዮኑ ወይ የአሴትም ከሆነ የአሴቱ ቫልዩ ፌር ቫልዩ ዲተርማይን የሚደረገው ግራንት ዴት ላይ በነበረው የፌር ቫልዩ። ለምሳሌ የአክሲዮን መጠኑ 100 አክሲዮኖች ከሆነ የምንሰጠው ለሰራተኞቻችን ይሄ የ100 አክሲዮን በስንት ዋጋ የሚለው የሚወሰነው ግራንት ዴት ላይ ስንፈራረም በነበረው የፌር ቫልዩ ነው። ሌላኛው ቪዚቲንግ የምንለው ቅድም ያልነው ነው። it means becoming entitled ልክ አግሪመንቱ ሲፈረም ሰርድ ፓርቲዎች ወይም ካውንተር ፓርቲ የምንላቸው ኤምፕሎይ ወይም other parties they have the right to receive a share payment or cash received based on the price of the share ማለት ስለዚህ ልክ አግሪመንቱ ሲፈራረም visiting የምንለው ነገር ይፈጠራል which is the other parties which is becoming entitled they have the right to receive they are entitled to receive cash or other asset or other equities of the entity ማለት ነገር ግን visiting period የምንለው ግን ለስንት ጊዜ ነው የሚቆየው ነው period ለአንድ ዓመት referring the period during which all specified visiting condition of the share based payment arrangement are to be satisfied ስለዚህ ለምሳሌ ይህ ኮንዲሽን የሚቆየው ለሰራተኛችን በሼር ቤዝ ፔመንት ወይም የሼር ኦፕሽኑ የሚቆየው እስከ ስንት ጊዜ ነው የሚለው ፔሪዱ ለስንት ዓመት ወይም ለስንት ጊዜ የሚለው ቪዚቲንግ ፔሪድ እንለዋለን። ቪዚቲንግ ኮንዲሽን ደግሞ የሚባለው ቅድም እንዳልኳችሁ ነው። ኮንዲሽን in order to fulfilling this
ሼር ቤዝ አግሪመንት ኦር ሼር ቤዝ አሬንጅመንት ምንድነው የሚጠበቀው ከኤምፕሎይ ከሰፕላየሩስ ምን ይጠበቃል? there must be some condition in order to fulfilling the share base arrangement ማለት ለምሳሌ ሰራተኛ ከሆነ 5 አመት ከሰራህ ነው ይሄንን ኦፕሽን የሚሰጥ አክሲዮን የሚሰጥ 5 አመት ከገዛህ ነው ከሰራ ነው ሼር ኦፕሽን የሚሰጥ ወይም ደግሞ ኢርኒንግ ፐር ሼራችን በዚህ መልኩ ሲያድግ ነው ያንተንም ይሄ ኢርኒንግ ፐር ሼሩ በዚህ ያክል ሲያድግ ነው ኮምፐንሴሽን የሚሰጥ የሚባል ምን ይኖራል ኮንዲሽን ይኖር ይሄ ኮንዲሽን በሁለት ይከፈላል ሰርቪስ ኮንዲሽን እና ፐርፎርማንስ ኮንዲሽን አለ ምን ማለት ናቸው የሚለውን እናያለን ሌላኛው ኤክሰርሳይሲንግ ዴት ምንድነው ኤክሰርሳይሲንግ ዴት ምንድነው የተፈጸመበት ቀን ግራንት ዴት ስንል የተፈራረሙበት ቀን ማንናማ ኢንቲቲውና አዘር ፓርቲ ማለት ኤምፕሎይ ወይም ሰፕላይ ኤክሰርሳይሲንግ ዴት ደግሞ ስንል ስምምነታቸው የሚፈጸምበት ቀን ስምምነታቸው ምንም የሚፈጸምበት ቪዚቲንግ ፔሪየድ የምንለው ከግራንት ዴቱ እስከ ኤክሰርሳይሲንግ ዴቱ ያለው ፔሪየድ የምንለው ቪዚቲንግ ኮንዲሽን ደግሞ የምንለው ይህ ነገር እንዲፈጸም ሼር ቤዝ ፔመንቱ እንዲፈጸም መተግበር ያለባቸው መሆን ያለባቸው ኮንዲሽኖች ናቸው ማለት ነው ኔክስት እስቲ ሰርቪስ እና ፐርፎርማንስ ኮንዲሽን ማለት ምን ማለት ናቸው የሚለውን ሰርቪስ ኮንዲሽን ስንል it is a visiting condition that require the counterparties to complete a specific period of service ስለዚህ ሰርቪስ ስንል አንድ ኤምፕሎይ ሼር ቤዝ ፔመንት ለማግኘት በቪዚቲንግ ፔሪየድ ውስጥ ማድረግ ያለበት ነገር ሰርቪስ ኮንዲሽን ብቻ ከሆነ ይህ ሰርቪስ ኮንዲሽን ምንድነው የሚያመለክተው ለሆነ ያክል ፔሪየድ ኦፍ ታይም እዛ ድርጅት ውስጥ መስራት አለበት አንድ ቦርድ ኦፍ ዳይሬክተር ውስጥ ያለ ሰው ይሄንን በሼር ቤዝ ፔመንት የሼር ኦፕሽን ሊሆን ይችላል ወይም ደግሞ የሼር አክሲዮን ለማግኘት በሼር ቤዝ አግሪመንት ውስጥ ካለ ለ5 አመት ከሰራ ከሆነ የምንሰጠው ለ3 አመት ከሰራ ከሆነ የምንሰጠው እቺ ስፔሲፋይድ የሆነችው ፔሪየድ ስፔሲፊክ ፔሪየድ ኦፍ ሰርቪስ ምን ትባላለች ሰርቪስ ኮንዲሽን እንላታለን ስለዚህ ይሄንን የማያሟላ ከሆነ ይሄን ፉልፊል የማያደርግ ከሆነ ሰርቪስ ኮንዲሽኑን የማያሟላ ከሆነ ምን ያደርጋል ሼር ቤዝ ፔመንቱ ለሱ ተፈጻሚ አይሆንም ለምሳሌ 5 አመት ቢሰራ ነው ይሄንን አክሲዮን የምንሰጠው ብለን እሱ 4 አመት ሰርቶ ቢወጣ we cannot give our share based payment for these types of employee ማለት ኦኬ ስለዚህ ሰርቪስ ኮንዲሽን ከሆነ ምን አይፈልግም ፐርፎርማንስ ታርጌት የለው ለምሳሌ ትርፍ ይሄን ያክል ሲሆን earning per share ይሄን ያክል ሲሆን በዚህ ያክል ስናድግምና የሚባል ነገር የለም it is depends on only ባገለገለበት አመት ነው ዲፔንድ ነው ፐርፎርማንስ ኮንዲሽን ግን ስንል ሁለቱንም ያካትታል ፐርፎርማንስ ኮንዲሽን ስንል ዋን ከላይ ያለውን ኮምፕሊት ስፔሲፊክ ፔሪየድ ኦፍ ሰርቪስን ያካትታል ለዚህ ያክል ጊዜ ለ3 አመት ወይም ለ4 አመት ነገር ግን ሁለተኛም ኮንዲሽን አለው ስፔሲፊክ ፐርፎርማንስ ደግሞ ስፔሲፊክ ፐርፎርማንስ ታርጌት አለ ለምሳሌ earning per share በዚህ ካደገ 3 አመት ከሰራህና ትርፋችን በዚህ ካደገ 3 አመት ከሰራህና which is ድርጅታችን በዚህ ያክል ከፍ ካለ የሚል ሌላ ፐርፎርማንስ ታርጌት ካለበት ምን ይባላል ፐርፎርማንስ ኮንዲሽን ብለዋል ስለዚህ ሁለት ፐርፎርማንስ ኮንዲሽን ላይ ሁለት ነገር ያለ the first specific period of service ቀደም እንዳለው 3 አመት ወይ 4 አመት መስራት አለበት ሁለተኛ 4 አመት መስራቱ ብቻ ሳይሆን ድርጅቱ ላይ የተቀመጠው ፐርፎርማንስ ታርጌትም ከፍ ማለት አለበት ነው ለምሳሌ it is including achieving sales target 4 አመት ከሰራህና በዚህ 4 አመት ውስጥ ሴሉ ከ1 ሚሊዮን በላይ ከሆነ 4 አመት ከሰራህና ፕሮፊታችን ይሄ ከሆነ 4 አመት ከሰራህና earning per shareአችን ይሄ ከሆነ 4 አመት ከሰራህና ማርኬት ፕራይስ ኦፍ ዘ ሼሩ በዚህ ልክ ካደገ የምንል ከሆነ ፐርፎርማንስ ኮንዲሽን ይሆናል ነገር ግን ሰርቪስ ኮንዲሽን ስንል it is simply specific ለሆነ period of time ሰርቶ የምንሰጠው ከሆነ ነገር ግን ፐርፎርማንስ ኮንዲሽን በሁለት ከፍለን ማየት እንችላለን ማርኬት ሪሌትድ ኮንዲሽን እና ነን ማርኬት ሪሌትድ ኮንዲሽን ብለን ማለት ስለዚህ ማርኬት ሪሌትድ ኮንዲሽን ስንል it is include a performance target with reference to the price of equity instrument ስለዚህ ማርኬት ሪሌትድ ኮንዲሽን ስንል ፐርፎርማንስ ኮንዲሽን ነው ለሁለት ይከፈላል ማርኬት ሪሌትድ ኮንዲሽን ስንል የፐርፎርማንስ ታርጌቱ ከማርኬት አንፃር ወይም ደግሞ ከearning per share ነው earning per share ሳይሆን ከማርኬት ፕራይስ ኦፍ ዘ ሼር የአክሲዮን ዋጋው ጋር የምናነጻጽረው if the market price ከጨመረ ነው
ሼር ቤዝ ፔመንት የሚፈጸመው ወይም ሌሎች ማርኬት ሪሌትድ ኮንዲሽኖችን ብቻ ምናይ ከሆነ ማርኬት ሪሌትድ ኮንዲሽን ነው ነን ማርኬት ሪሌትድ ኮንዲሽን ደግሞ ምንድነው it is entity on operation ለምሳሌ ይሄንን ሪሰርች ከጨረስክ ይሄንን አናሊሲስ ከጨረስክ ወይም ይሄንን achieving a specific percentage of growth በዚህን ያክል የኢንቲቲውን earning per share ከፍ ካረገን ይሄን ያክል ብራንች ካስፋፋ ሲሆን ምን ይሆናል ማለት ነው ነን ማርኬት ሪሌትድ ፐርፎርማንስ ኢንዲኬተር ይሆናል ማለት ነው ስለዚህ ፐርፎርማንስ ኮንዲሽኑን ለሁለት ከፈል ነው ማርኬት ሪሌትድ ኮንዲሽን እና ነን ማርኬት ሪሌትድ ኮንዲሽን ማለት ሌላኛው አንዳንድ ጊዜ ግን ሼር ቤዝ ፔመንት ላይ ምን ሊኖር ይችላል ነን ቪዚቲንግ ኮንዲሽን ሊኖር ይችላል ምንም አይነት ኮንዲሽን ከሌለ ኤምፕሎዩ 2 ዓመት ስለሰራ 3 ዓመት ስለሰራ ወይም ትርፍ ስላደገ ሳይሆን ሲምፕሊ ምንም አይነት ኮንዲሽን የማይቀመጥለት ከሆነ ነን ቪዚቲንግ ኮንዲሽን እንለዋለን the share based payment which is totally implemented without any thing ማለት ነው it can be understood that this condition do not have any impact on eligibility to have share based payment ስለዚህ አንድ ኤምፕሎይ አንድ አመትም ቢሰራ 2 አመትም ቢሰራ ትርፍ ባያተርፉም earning per share ከፍ ቢልም ባይልም share based payment የመቀበል መብት አለው ምክንያቱም there is no any visiting condition ማለት ነው ኦኬ ስለዚህ ምን አደረግን ኮንዲሽኑን በሁለት ከፈል ነው ቪዚቲንግ ኮንዲሽን እና ነን ቪዚቲንግ ኮንዲሽን ነን ቪዚቲንግ ሆነ ሁሉም ኤምፕሎይዎች ምን አላቸው የተዘረዘሩት ምንም አይነት ሰርቪስም የሆነ ፐርፎርማንስ ኮንዲሽን ግዴታ የለባቸውም ስለዚህ all are entitled to receive a share based payment ማለት ነገር ግን ቪዚቲንግ ኮንዲሽን ለሁለት ከፈል ነው ሰርቪስ ኮንዲሽን እና ፐርፎርማንስ ኮንዲሽን ብለን ከፈል ነው ሰርቪስን ስፔሲፊክ ለምሳሌ ለ3 አመት ለ2 አመት ለ1 አመት ስፔሲፋይድ የሆነ ፔሪድ ኦፍ ታይም ማገልገል መስራት ሰፕላይም ኮረ ማቅረብና አገልግሎት ሰርቪስ መስጠት አለበት ፐርፎርማንስ እንል ግን it should be measurable performance ለምሳሌ ፕሮፊት ሊሆን ይችላል price of the share ሊሆን ይችላል earning per share ሊሆን ይችላል ወይም የከስተመር ቁጥር ሊሆን ይችላል something ሊሆን ይችላል ነገር ግን ይሄን ደግሞ ለሁለት ከፈል ነው ማርኬት ሪሌትድ ኮንዲሽን እና ነን ማርኬት ሪሌትድ ኮንዲሽን ማርኬት ሪሌትድ always ከምን ጋር የሚገናኘው price of the share ምን ያክል ነው የአክሲዮኑ ዋጋ ያደገው የአክሲዮኑ ወይም የዛ ድርጅት ቫልዩ ምን ያክል ነው ከፍ ያለው value of the firm ነው consider if the value of the firm is beyond 10 billion the share based payment ይፈጸማል እንችላለን ነን ማርኬት ሪሌትድ ግን ስንል ኢንቲቲ ስፔሲፊክ ነው የኢንቲቲው የራሱ ግሮዝ የራሱ ብራንች የራሱ ሰራተኛ በውስጥ ያለን ፐርፎርማንስ ታርጌት ነው የምንይዘው ማለት ኦኬ ዜን በአይኤፍአርኤስ 2 ላይ ማወቅ የሚገባን 5 ቤዚክ ፕሪንሲፕሎች አሉ 5 ቤዚክ ፕሪንሲፕሎች እነዚህ ክላሲፊኬሽን ሪኮግኒሽን ሜዠርመንት ቪዚቲንግ ኮንዲሽን ኤንድ ቼንጅስ የምንላቸው ማለት ስለ ሼር ቤዝ ፔመንት ወይም ስለ IFRS 2 ስናወራ first we should be know about classification there are 3 classification on the share based payment the first one entity settled equity settled share based payment cash settled share based payment and whether share based payment transaction with cash alternative ወይም የሁለቱም ከሁለት አንዱ ማለት የመጀመሪያዎቹ ኢኩዊቲ ሴትል ሁለተኛው ካሽ ሴትል ነው ሶስተኛው ላይ ደግሞ ከሁለት አንዱ either of ኦኬ ኢኩዊቲ ሴትል ስንል ምን ማለት ነው ኢኩዊቲ ሴትል ሼር ቤዝ ፔመንት ስንል transaction where a company receive goods and service in exchange for equity instrument አሁን ካሽ እዚህ ውስጥ አያገባም ኢኩዊቲ ሴትል ነው ካልን ሼር ቤዝ ፔመንቱ ኢኩዊቲ ሴትል ነው ካልን ድርጅቱ ላገኘው ሰርቪስ ወይም ለተቀበለው ጉድስ የሚከፍለው በኢኩዊቲ ኢንስትሩመንት ነው ወይ አክሲዮን ይሰጣል ወይም ደግሞ ሼር ኦፕሽን ይሰጣል ማለት ነው ኦኬ ካሽ ሴትል ስንል ግን ካሽ ሴትል ሼር ቤዝ ፔመንት ደግሞ ስንል ምንድነው the transaction where a company received good and service in exchange for cash amount paid based on its share price or share appreciation ማለት እዚህ ጋር ደግሞ ምንድነው ተቋማቱ ኢንቲቲው አገልግሎት ወስዷል ወይም ጉድስ ኤንድ ሰርቪስ ወስዷል ነገር ግን ለዚህ ክፍያ የሚከፍለው በካሽ ነው ካሹ ግን ምን ላይ ዲፔንድ ያደረገ ነው የኢንቲቲው ሼር ፕራይስ ላይ ዲፔንድ ያደረገ የኢንቲቲው ሼር ፕራይስ ላይ ዲፔንድ ያደረገ እናየዋለን በኤግዛምፕል ስለዚህ
ኢኩዊቲ ሴትል ስንል ትራንዛክሽኑ የሚፈጸመው ለተቀበልነው አገልግሎት ኤንድ ሰርቪስ የምንከፍለው አዲስ ሼር ኢሹ በማድረግ ወይም የሼር ፐርቼዝ ኦፕሽን በመስጠት። ካሽ ሴትል ላይ ግን ሲሆን ላገኘነው ጉድስ ኤንድ ሰርቪስ የምንከፍለው በምንድነው ማለት ነው? በካሽ ነው። ነገር ግን የካሽ አማውንቱ በሼር ፕራይስ አፕሪሺዬሽን ላይ ዲፔንድ ይሆናል። ሶስተኛው ከሁለት አንዱ ነው። በፓርቲዎቹ በኤምፕሎይውና በኤንቲቲው በሰፕላየሩና በኤንቲቲው ስምምነት ከሁለት አንዱ ወይ ኢኩዊቲ መፈጸም ወይ ካሽ ሴትልን ሊፈጽሙ ይችላሉ ማለት ነው። ኦኬ ሌላኛው ሪኮግኒሽን ጋር ስንመጣ ደግሞ መቼ ነው ሼር ቤዝ ፔመንት ሪኮግናይዝድ የሚደረገው እና እንዴት ነው ሪኮግናይዝድ የሚደረገው የሚለውን ስናይ ታይሚንግ አለ። ታይሚንጉ ስናይ ጉድ ከሆነ when we obtained በቃ ልክ ጉዱን ምን ስናደርገው obtain ስናደርግ ስንቀበል የኛ ሲሆን ምን እናደርጋለን? ሼር ቤዝ ፔመንቱን ሪኮግናይዝ ማድረግ እንችላለን። ሰርቪስ ከሆነ ደግሞ when we received ያንን አገልግሎት ስንቀበል ያንን አገልግሎት ስንጠቀም ምን መደረግ አለበት ማለት ነው? ሼር ቤዝ ፔመንት ሪኮግናይዝ መደረግ አለበት ማለት። ኦኬ ኢኩዊቲ ሴትልድ እና ካሽ ሴትል ሼር ቤዝ ፔመንት ከሆነ እንዴት እንመዘግባለን የሚል ጥያቄ ደግሞ ይነሳል ሪኮግኒሽን ላይ። ስለዚህ when we have equity settled share based payment always we should be debited expense or asset የተቀበለው የአሴት የኢንቨንተሪ ሊሆን ይችላል፣ ፓተንት ሊሆን ይችላል፣ any asset ሊሆን ይችላል፣ ወይም ደግሞ የምንከፍለው ኤክስፔንስ ለተጠቀምንበት ሰርቪስ የምንከፍለው ኤክስፔንስ ሊሆን ይችላል ዴቢት ይሆናል። ክሬዲት ላይ ምንድነው የሚሆነው? ኢኩዊቲ ነው የሚሆነው። ምክንያቱም ቅድም ብለናል ሼር ኢኩዊቲ ሴትል ሼር ቤዝ ፔመንት ከሆነ ትራንዛክሽን የሚፈጸመው በኢኩዊቲ ኢንስትሩመንቶች ስለሆነ ማለት። ካሽ ሴትል ደግሞ ከሆነ ካሽ ሴትል ሼር ቤዝ ፔመንት ደግሞ ከሆነ always we should be debited just like equity expense የተጠቀምነው የአገልግሎት ክፍያ ወይም የገዛነው አሴት ዴቢትድ ይሆናል። ክሬዲት ላይ ግን ምንድነው የሚሆነው? ሊያቢሊቲ ነው የሚሆነው። ምክንያቱም we are promised to pay in the future based on the share price of the entity ማለት። ስለዚህ አግሪመንት ነው የምንፈጽመው። ለምሳሌ ከኤምፕሎዮቻችን ጋር ምን ብለን ልንገባ እንችላለን? ሰራተኛው አገልግሏል ወይም ሰርቪስ ሰጥቷል። ስለዚህ ሼር ቤዝ ኮምፐንሴሽን ኤክስፔንስ ዴቢት እናደርግና ክሬዲት ላይ በአንተ አገልግሎት ወይም በአንተ ፐርፎርማንስ ወይም በዚህ ጊዜ ውስጥ የድርጅቱ የሼር ፕራይስ ከ20 ወደ 30 ከፍ የሚል ከሆነ ከ20 ወደ 30 ከፍ የሚል ከሆነ የ100 አክሲዮኖችን ዋጋ በብር ቀይሬ ይሰጣል። የ1000 አክሲዮኖችን ዋጋ በብር ቀይሬ ይሰጣል። ስለዚህ ካሽ ሴትል የምንለው ይሄን ነው። ከሰፕላየርም ጋር ቢሆን ተመሳሳይ ነው። የድርጅቱ የሼር ፕራይስ አፕሪሺዬሽኑን እናይና ከዚህ ወደዚህ ከፍ ካለ ከ5 ወደ 10 ከፍ ካለ ልዩነቱን ከፍ ባለው በመሰጠ በ100 አክሲዮን ሊሆን ይችላል በ200 አክሲዮን ሊሆን ይችላል አባዝቼ እሰጥሃለሁ ብለን ሊያቢሊቲ ነው የምንይዘው። ካልሆነስ ከፍ ካላለስ ሊቀየር ይችላል። ስለዚህ we should be debited expense or asset and credited liability at the time of cash settled share based payment ማለት። ኦኬ ሌላኛው ሶስተኛው ምንድነው? ሜዠርመንት ነው። how we can measure this share based payment። ስለዚህ we have an option to measure the share based payment by using fair value። በፌር ቫልዩ ነው ሜዠር የምናደርገው። ፌር ቫልዩ ግን ስንል እንዴት ነው ሜዠር የምናደርገው? ፌር ቫልዩን ወይ በሰጠነው የአክሲዮን መጠን ፌር ቫልዩ ወይም በተቀበልነው አሴት ሰርቪስ ፌር ቫልዩ። በሁለት መንገድ ፌር ቫልዩ ዲተርማይን ማድረግ እንችላለን። የተቀበልነው አሴት፣ የተቀበልነው ጉድ፣ የተቀበልነው ሰርቪስ ቫልዩን ፌር ቫልዩ ሜዠር ማድረግ የምንችል ከሆነ እሱን እንወስዳለን። ወይም ደግሞ እኛ የምንሰጠው የአክሲዮን እኛ ለሰራተኞቻችን ወይም ለሰፕላየሮቻችን የምንሰጠው የአክሲዮን ቫልዩን ፌር ቫልዩ ካወቅን ከሁለት አንዱ ኢዝሊ ዲተርማብል በሚሆነው ፌር ቫልዩ ኦፍ ትራንዛክሽኑን ዲተርማይን ማድረግ እንችላለን። ስለዚህ ዳይሬክት እና ኢንዳይሬክት ብለን የምንለየው ለዚህ ዳይሬክት ስንል the fair value of goods and service which is received determined ከተደረገ ኢንዳይሬክት ሜተድ ደግሞ የምንለው the transaction of the fair value of the equity instrument which is guaranteed። አሁን ደግሞ የትራንዛክሽኑ ፌር ቫልዩ ዲተርማይንድ የሚደረገው እኛ በምንሰጠው የኢኩዊቲ መጠን በተቀበልነው በጉድስ ኤንድ ሰርቪስ ከሆነ ዳይሬክት ሜተድ ይባላል። እኛ በሰጠነው ፌር ቫልዩ ዲተርማይን የሚደረግ ደግሞ ከሆነ ኢንዳይሬክት ሜተድ ይሆናል። ነገር ግን በኢኩዊቲ ሜተድም ቢሆን በካሽ ሴትልንም ቢሆን በሁለቱም ጊዜ
at a grant date በፌር ቫልዩ ነው ሜጀር ማድረግ ያለብን። ልክ which is ሼር ቤዝ አሬንጅመንቱ ሲፈጸም ወይም አግሪመንቱ ሲፈጸም በሁለቱ ፓርቲዎች መካከል አግሪመንቱ ሲፈጸም በዛለት በነበረው የፌር ቫልዩ መጠን ዴቢት እና ክሬዲት አድርገን እንመዘግባለን። ነገር ግን ኢኩዊቲ ከሆነ it does not updated for subsequent change for the fair value. if አንድ የመዘገብነው የፌር ቫልዩ ምን አናረገው አጀስት አናረገው። ካሽ ሴትል ግን ከሆነ ካሽ ሴትል ሼር ቤዝ ፔመንት ግን ከሆነ the fair value at a grant date and updated a fair value at the year end with a changing to do a profit loss statement ማለት ምን ማለት ነው? በካሽ ሴትል ላይ ትራንዛክሽኑ ስንመዘግብ በፌር ቫልዩ ከሆነ በፌር ቫልዩ ሜዥር አድርገን ነው then at any reporting date በየአመቱ ሪፖርቲንግ ዴት ላይ ምን ማድረግ አለብን ማለት ነው? ይሄ ነገር ሴትል እስከሚሆን ድረስ እስከምንከፍላቸው ሊያቢሊቲ አይደለም የምንለው ካሽ ሴትል ላይ ይሄ ሊያቢሊቲ እስከሚከፈል ድረስ የፌር ቫልዩ ቼንጅ ካለ አፕዴት ማድረግ አለብን ማለት ነው። ኦኬ ሌላኛው ስለ ቪዚቲንግ ኮንዲሽን ነው። ቅድም ያወራን ነው። ኮንዲሽኑ በስትክክል መገለጽ አለበት። ስፔሲፋይ no existing condition visiting condition ከሆነ all condition service ይሁን performance ይሁን ከሆነ market ይሁን non market ይሁን it should be determined on our agreement ማለት the condition that determine whether an entity received a service that entitled to the counterparty to receive a share based payment award ስለዚህ ኮንዲሽኑ በስትክክል ሴትድ መደረግ አለበት ማለት ቅድም ያወራነው። ስለዚህ ኮንዲሽኑ ምን ብለን ማየት እንችላለን? Does the condition determine whether the entity received the service that entitled the counterparty the share based payment? ስለዚህ ኢንቲቲው ወይም ደግሞ ይሄ ያለው ኮንዲሽን ኢንቲቲውን ወይም ካውንተርፓርቲውን ሼር ቤዝ ፔመንት እንዲወስድ ወይም እንዳይወስድ ያደርገዋል? ኖ ከሆነ ምንም አይነት ኮንዲሽን ከሌለ ኖ ቪዚቲንግ ኮንዲሽን ምን ማለት ነው? በቃ በተስማማን ጊዜ ምንም አይነት ሰርቪስም ቢሆን ፐርፎርማንስም ኮንዲሽንስ ኤምፕሎይም ወይም ሰፕላይ ማሟላት የለበትም ያለውን በሙሉ ይወስዳል ሼር ቤዝ ፔመንት ይፈጸማል። ነገር ግን ኮንዲሽኑ is there is any condition yes ከሆነ መልሳችን ኦኬ። አሁን ደግሞ ምናለን ኮንዲሽኑ only specific period of service ነው የሚያየው እንላለን። Does the condition require only a specific period of service to be completed? Okay. Yes ከሆነ ምን ይሆናል? ሰርቪስ ኮንዲሽን ይሆናል። ኖ ከሆነስ ምን ይሆናል? ፐርፎርማንስ ኮንዲሽን ይሆናል። ፐርፎርማንስ ኮንዲሽን ኦንሊ ሰርቪስ ስፔሲፊክ ፔሪድ ብቻ አይደለም ፐርፎርማንስም አለ ካልን ፐርፎርማንስ ኮንዲሽን። ኦኬ ፐርፎርማንስ ከሆነ ደግሞ ማርኬት ነው ወይስ ነን ማርኬት ነው የሚለውንም በስትክክል ዲተርማይንድ መሆን አለበት ማለት ነው። Okay, the last one which is changing ነው. There may be change on the share based payment agreement. There may be modification ሊሆን ይችላል, there may be replacement ሊሆን ይችላል, there may be which is settlement or cancellation ሊኖር ይችላል። ለምሳሌ settlement ስንል share based payment የገባንላቸውን agreement የገባነው ምን ልናደርግ እንችላለን? repurchase of the instrument which is guaranteed, or there may be cancellation ሊኖር ይችላል or modification ሊኖር ይችላል። በፊት ከነበረው አግሪመንት 100 አክሲዮን ከነበረ ወደ 90 ወይ ወደ 40 ልንሰጣቸው ወይም ደግሞ የምንከፍልበት ያከፋፈል ስርዓትን ቼንጅ ሊኖር ይችላል። ስለዚህ ሼር ቤዝ ፔመንት አሬንጅመንቱ ላይ it should be clearly መቀመጥ አለበት ማለት ነው። there modification ቢኖር cancellation ቢኖር settlement ቢኖር replacement ቢኖር እንዴት ሃንድል እንደምናደርገው በስትክክል መቀመጥ አለበት ማለት ነው። ኦኬ ውድ ቤተሰቦች እስካሁን ያየነው እንግዲህ ሼር ቤዝ ፔመንት ምን ይመስላል እና የተለያዩ ነገሮችን ነው። በኔክስት ቪዲዮ ግን ከጥያቄዎች ጋር ከኤክሰርሳይሶች ጋር ይዤላችሁ እመጣለሁ ሼር ቤዝ ፔመንትን። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።